ሰላም ሰለሞን ነኝ። ዛሬም ሌላ ቱቶሪያል እንጀምራለን። የዛሬው ቱቶሪያል ስለ ክላስ ኦብጀክት ኮንስትራክተር ኢንሄሪታንስ ኤንድ ኢምፕሊሜንቴሽን። ኢንሄሪታንስ ማለት ክላስ ከሆነ ኢንሄሪት የምታደርጉት፣ ኢንተርፌስ ከሆነ ኢምፕሊመንት ነው የምታደርጉት። ኢምፕ ኤል ኤም ኤንቲ። እነዚህ ሶስት ቶፒኮች ባጭሩ። ኢንሄሪታንስ የሚለው ኢምፕሊሜንቴሽንን ኢንክሉድ ያደርጋል፣ ግን አብሬ ልጥቀሰው። እነዚህ ነገሮች ከቨር እናደርጋለን። ከዛ ከመሄዳችን በፊት ቱቶሪያል 1 ላይ ኢንቫይሮንመንት ሴትአፕ ስንሰራ የምታስታውሱ ከሆነ ሲኤምዲን ክፈቱ፣ ወይም ሲኤምዲ ልክፈትና ሲኤምዲ ነው ስክሪኑ የሚታይ ይመስለኛል። በደንብ ከለሩን ስለቀየርኩት ነው። ጄዲኪውን ከጫናችሁ በኋላ ጃቫ ሲ ዳሽ ዳሽ ቨርዥን ስትሉ የሆነ ነገር መስጠት አለበት፣ ወይም ጃቫ ዳሽ ዳሽ ቨርዥን ስትሉ የሆነ ነገር መስጠት አለበት ብዬ ነበረ። ስፔሊንግ ሚስቴክ። ቨርዥን VRSION Java dash dash version. Really? Yeah, it's here. Java dash dash version. Java C dash dash version. Oh, maybe single dash. Yep, think so. Java dash version. Yeah, አንድ ዳሽ ነች፣ ሁለት ዳሽ አይደለም። ይሄንን አድርጋችሁ ጄዲኬ መጫኑን ቼክ አድርጉ ብዬ ነበረ። ጃቫ ሲ ኮምፓይለር ነው ብያችሁ ነበረ። ጃቫ ደግሞ ራን የሚያደርገው ነው። ባይኖረንስ አስዩም ኢክሊፕስ ባይኖረን ወይም አይዲ ባይኖረንስ ኑሮ ኢክሊፕስ ባይኖረን ወይም አይዲ ባይኖረን ኑሮ ኮምፓይለሩ እንዳለ ቀጥታ መጠቀም እችላለሁ ወይ ነው። ኮምፓይለሩን በቀጥታ መጠቀም ትችላላችሁ። እንዴት የሚለውን እንየው እስቲ። ኢክሊፕስ መክፈትም አያስፈልገኝም አክቹዋሊ። በባለፈው ምሳሌ ሰርተናል። ባለፈው ቱቶሪያል ላይ ከሰራናቸው ምሳሌዎች መካከል አንደኛው ይሄ ነው። ዳታ ታይፕ ካስታወሳችሁ ተርነሪ ኦፕሬተር፣ ስለ ተርነሪ ኦፕሬተር ከቨር አድርገናል። ይሄ ፋይል የሆነ ቦታ ላይ ሴቭ ሆኗል። ኢክሊፕስ የለኝም አስዩም ኢክሊፕስ የለኝም ብለን አስዩም ብናደርግ ፋይል ላይ የት ጋ ነው? ወርክ ስፔስ ላይ ወርክ ስፔስ ውስጥ ስገባ ጃቫ ቱቶሪያል የሚል አለ። ከዛ ጃቫ ቱቶሪያል ውስጥ ሶርስ የሚል አለ። እዚህ ፎልደር ውስጥ ነው ሴቭ የሆነው። ይህን ፋይል ብከፍተው ይሄ ነው ፋይሉ። ኮምፓይለር ኢክሊፕስ የለኝም፣ ኮምፓይል ማድረግ ፈለግኩ። እንዴት ነው ላደርገው የምችለው? ይሄ ሲኤምዲ ነው። እኔ ጋር ተርሚናል ማኪንቶሽ ፒሲ ስለሆነ ነው፣ ኮምፒውተር ስለሆነ ነው ለየት ያለው። ኮምፓይል ማድረግ ብፈልግ ኮምፓይል የሚያደርገው ጃቫ ሲ ነው። ኢክሊፕስ ስጭኑ ኢክሊፕስ ጃቫ ሲን ነው የሚጠቀም፣ ጃቫ ኮምፓይለር ነው የሚጠቀመው። ጃቫ አፕሊኬሽን ጃቫ ኮድ ስለሆነ ማኑዋሊ ኮምፓይል ማድረግ ፈለግኩ። ኢክሊፕስ የለኝም። ኮዱን ጻፉት ኖትፓድ ላይ፣ ምንም ነገር ሳያስፈልጋችሁ ኖትፓድ ላይ ሄዳችሁ ሲስተም፣ ይሄ ኖትፓድ ነው። Sublime text is a notepad. .out.print line. This is from notepad. ሴቭ አድርጉት። ኮምፓይል አድርገው። ኮምፓይል እንዴት ማድረግ እችላለሁ? መጀመሪያ እዚህ ይሄ ፋይል ያለበት ፓዙ ጋር ሄዳለሁ። ፓዙ የት ነው? ሲ ዩዘር ዴስክቶፕ ጃቫ ወርክስፔስ ጃቫ ቱቶሪያል ሶርስ ዳታ ታይፕ። እናንተ ጋር ዊንዶውስ ከሆነ ስትራክቸሩ ይቀየራል፣ ግን ያው ሴም ቲንግ። እዚህ ጋር ይቺ ዳይሬክተሪ ብለው ወይም ዳይሬክተሪ በዊንዶውስ ነው፣ በማክ ፒደብሊውዲ ብትሉት
ታችሁት ከሆነ እዚህ ጋር ነው ፋይል ሴቭ የሆነው እዚህ ነው። ጃቫ ቱቶሪያል ሶርስ ምትል ነው ክሊር ሊስት አድርግልኝ ብለው ዳታ ታይፕ ዶት ጃቫ የሚባል ፋይል አለ እያለኝ ነው which is this file። ይሄንን ፋይል ኮምፓይል አድርግልኝ ልበለው። ኮምፓይል ለማድረግ የምጠቀመው ማለት ነው ጃቫ ሲን ነው ጃቫ ኮምፓይለር። ከዛ ፋይል ስሙን ስጡት ዳታ ታይፕ ዶት ጃቫ ጃቫ ሲ ከዛ ኮምፓይል የሚሆነውን ፋይል ዶት ጃቫ ምንን አትርሱ። ከዛ ክሊክ አድርጉት። ክሊክ ስታደርጉ አይታችሁት ከሆነ ፋይል ፈጠረልኝ እዚህ ጋር በደንብ የሚታያችሁ ከሆነ የፋይል እንትኑ አለ አይታችሁት ቡና የቡና ስኒ በስኒ የተቀዳ ቡና ነው። ጃቫ ማለት ቡና ነው ብለን ተነጋግረናል መጀመሪያ ቱቶሪያል አንድ ላይ። ምልክቷ በስኒ የተቀዳች ቡና ነች። 9:48 አሁን ሰዓቱ እኔ ጋር 9:48 ነው ወይ ከምሽቱ 3:48 ማለት ነው። ሶ ዳታ ታይፕ ዶት ክላስ የሚባል ፋይል ራሱ ፈጠረ። ካላመናችሁ ካላያችሁት አጠፋሁት እና መልሼ ኮምፓይል አድርገው ያን ፋይል አልኩት ጃቫ ሲ ፋይል ኔም ዶት ጃቫ ክሊክ ሳደርግ እዚህ ጋር ምን እንደሚፈጠር እዩ። ራን ሲያደርግ ክላስ ፈጠረ። ክላስ አይደለም ኮምፓይልድ የሆነ ፋይል ፈጠረ። ይሄንን ለመክፈት ባትሞክሩ ነው የሚሻል ኦር እንሞክረው ሲል በኖትፓድ ለመክፈት እንሞክርና ምን እንደሚመስል ነው። የኖትፓድ ፋይል አይደለም የሆነ ሚኒንግ የሚሰጥ ፋይል አይመስለኝም። ምክንያቱም ኮምፓይልድ የሆነ ፋይል ነው። ቴክስት ኤዲተር በቴክስት ኤዲተር ለመክፈት ልሞክር። ፋይሉ ሲቀየር ይሄንን መልክ ይዟል። የጻፍኳቸው ኢንፑቶች አሉ ኢንቫሊድ ኢንፑት ፕሪንት ስትሪም ዲክሪፕትድ የሆነ ባይት ኮድ ራንደም ነገር ነው። ሶ እሱን መክፈቱ ፖይንት የለውም። ሶ ኮምፓይል ሆኗል ይሄ ኮድ እና ባይት ኮድ ክሬት አድርጓል። ከዛ ራን ማድረግ ፈልግስ ራን ማድረግ ፈልግ ከኮማንድ ላይን የምለው ምንድነው ጃቫ ዳታ ታይፕ ብቻ ስጡት። ጃቫ ዳታ ታይፕ ጃቫ ነው ራን የሚያደርገው ጃቫ ዶት ኤክሲ ኢንተር ስለው አይታችሁት ከሆነ አውትፑት this is from notepad invalid input this is from notepad ብዬ ጽፌ ነበር ቅድም። ይሄ ማለት ነው -4 በሳምንት ቀን ውስጥ ስለሆነ invalid input ነው። ፖዚቲቭ 4 ከሆነ ሴቭ አደረኩት። እንደገና ኮምፓይል ማድረግ አለብኝ። መቼም ይሄን ታውቃላችሁ ኮምፓይል ካልሆነ እንደገና ኮድ ስለቀየርኩ አይቀየርም። ኮምፓይል አደረኩት አፕዴት አደረገ 9:50 ሰዓቱን ቀየረ which means አፕዴት አድርጎታል ማለት ነው። ከዛ መልሼ ራን አልኩት። this is from notepad valid input 4 በየሳምንቱ ቀናቶች ስለሆነ ቫሊድ ነው። ሶ ኢክሊፕስ አይዲ ባይኖራችሁ ራሱ ከኖትፓድ ከሲኤምዲ ወይም ከኮማንድ ላይን ጃቫ ኮድን ኮምፓይል ማድረግ ትችላላችሁ ራን ማድረግ ትችላላችሁ ማለት ነው። ኦኬ ይችን ከቱቶሪያል አንድ ጋር የተያያዘች ነች። ይችን ከቨር ካረግን በኋላ አሁን ወደ ቀጥታ ወደ ዛሬው ቱቶሪያል እንመለስ። ሶ እዚህ ጋር ጨርሻለሁ አጠፋዋለሁ። ይሄም እንደዛው አይታችሁት ከሆነ ይሄ ኢክሊፕስ የፈጠረው ፎልደር ነው። ኢክሊፕስ ፋይሉን እዚህ ጋር ሴቭ ያደርገዋል ዳታ ታይፕ ዶት ጃቫ ቢን የሚል ፎልደር ውስጥ ደግሞ ኮምፓይል የሆነ ፋይል ሴቭ ያደርጋል። ሁሌም እንደዚህ ነው። ኮምፓይል የሆኑ ፋይሎች ሴቭ የሚሆን ቢን የሚባል ፎልደር ነው። ቢን የሚል ወይም ባይነሪ ማለት ነው። ቢን የሚል ፎልደር ይከፍትና ኮምፓይል የሆኑ ፋይሎችን እዛ ነው ሁሌም ሴቭ የሚያደርግ ሁሉም አይዲ ማለት ነው። ሶ ያንን ካልኩኝ ወደ ዛሬው ርዕስ እንመለስ። እሺ ኮንስትራክተር ክላስ ኦብጀክት ኮንስትራክተር የተጻፈ ምሳሌ አለ። ከሱን ጀምር እያየን እንጀምር። ሶ ክላስ ምንድነው? ኦብጀክት ምንድነው? ኮንስትራክተር ምንድነው? መጠነኛ አይዲያ ያላችሁ እገምታለሁ። ምክንያቱም ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉዌጅ አይዘር ወስዳችኋል ኦር በመጠኑ ራሳችሁ አንብባችኋል። ሶ ይሄንን ክላስ ኔሙን ልቀይረው ሪኔም ነው ማለት ነው። እዚህ ጋር አለ ሪኔም ሪፋክተር ሪኔም
ፕሮዳክት ፊኒሽ ታችት ከሆነ ልቀይረው ነው እያለኝ ነው የቀይረው ክላስ ኔምን ነው እየቀየርኩ ያለሁት እዚህ ጋር ክላስ ኔሙን ይቀይረዋል እዚህ ጋር ኮዱ ላይም ክላስ ኔሙን ይቀይረዋል ይሄንንም ቀየረው እዚህም ጋር ቀየረው ያው ክላስ ኔሙ የፋይል ኔሙን ስለሚወስድ ማለት ነው ሶ ፕሮዳክት አንድ ፕሮዳክት ካላችሁ ምን ነው ለምሳሌ ፕሮዳክት ማለት ለምሳሌ አንድ ምርት ማለት ነው የሆነ ምርት አይዲ ይኖረዋል ለምሳሌ በኢንቲጀር ከሆነ ኢንቲጀር አይዲ string name ስም ይኖረዋል ሌላ ምን ሊኖረው ይችላል ኮስት ዋጋ string product id more meaningful የሆነ ነገር እንጻፍ product id product name የፕሮዳክቱ ስም እና double ማለት fraction number ይዝልናል double double product price ዋጋ እነዚህን ይዛል አንድ ፕሮዳክት ኦብጀክት ኦሪየንትድ ምንድነው የሚያስተምራችሁ ኦብጀክት ክሬት ስታረጉ እነዚህን ፕሮፐርቲዎች ይዛል የክላሱ ስለሆነ የክላሱ አካል ስለሆነ የክላሱ ፓራሜትር ስለሆነ ኦብጀክት ክሬት ሳረግ እነዚህን ፓራሜትሮች ፊል ማድረግ ፈለኩኝ አይዲውንም ስሙንም ፕራይሱንም ኦብጀክቱን ክሬት ሳረግ ማድረግ ፈለኩኝ ሁለት አይነት ነገር አለ ሁለት አማራጮች አላችሁ አንደኛ ጌተር እና ሴተር ሜተድ የሚባል ነገር አለ ጌት ኤንድ ሴት ፕሮዳክት አይዲውን ጌት ታረግ ለምሳሌ public int get id return product id እና ፐብሊክ ወይ ፕራይቬት ሊሆን ይችላል እንደ ፐብሊክ እና ፕራይቬት ምን እንደሆኑ ወደ ኋላ ከቨር እናደርጋቸዋለን አይ ቲንክ ኔክስት ቱቶሪያል ላይ መሰለኝ ግን የተወሰነ የምታውቁ ይመስለኛል ፐብሊክ void set product id integer id or product id this dot product id የሆነ አለ ከቶፒክ ወጣ ያለ ነገር ነው ከቨር ያደረኩ ያለሁት equal to product id this product id the same thing አሁን ለፕሮዳክት አይዲ ነው ለፕሮዳክት ኔም ለፕሮዳክት ፕራይስም እንደዚህ ጌት ሴት ሜተድ ፈጥራችሁ ኦብጀክት ክሬት አድርጋችሁ ሴት ኦብጀክት ዶት ሴት ፕሮዳክት አይዲ ኦብጀክት ዶት ሴት ፕሮዳክት ኔም ኦብጀክት ሴት ዶት ፕሮዳክት ፕራይስ እያላችሁ መሄድ ትችላላችሁ አሰልች ነው ኦር ይረዝማል አንዳንዴ ግዴታ ያንን ነው መከተል ያለባችሁ ይሄ ግን እንደዛ ግዴታ ይሄን ማርዘም የለብኝም አሁን ይሄን እንደዚህ ከሆነ ይሄን 6 ጊዜ ልጽፍ ነው ይሄን ሊደገም ነው ለፕሮዳክት ኔም እና ለፕሮዳክት ፕራይስ ይሄ እንደዚህ ከሚሆን ኮንስትራክተር የሚባል ነገር አለ ኮንስትራክተር ማለት ኦብጀክቱን ክሬት ሳረግ ብራኬት አድርጌ ፓራሜትሮችን ፓስ አደርግለታለሁ ኮንስትራክተር ምን ነው ኮንስትራክተር ፐብሊክ ሆኖ ክላስ ኔሙን ነው የሚወስድ ፕሮዳክት ሶስት ነገሮች ይወስዳል እንዲወስድ አድርገው አንደኛ ኢንቲጀር ፕሮዳክት አይዲ ግራ የሚጋባችሁ ከሆነ ስሙን ላያያችሁ አይዲ ልበለው string name የፕሮዳክቱ ኔም እና ምን ይወስዳል ሌላ double price የሚባል ነገር ይወስዳል each capital ለምዳለች ግራ ገብቶኛል string colored አይሆንም የሚገርም ነው ከዛ this dot product id equal to id this dot product name equal to name this dot product price equal to price
show me this is a constructor ማለት የክላሱን ስም ነው የሚይዝ ሁሌም የክላሱን ስም መውሰድ አለበት void ምናምን አትሉትም just public ብላችሁ ይሄን አርጉበት አንዱን ብቻ እና አርጊመንቶች ይሄን ሶስት አርጊመንት መውሰድ ይችላል ማሳለፍ ካልፈለጋችሁ አርጊመንት ማሳለፍ ካልፈለጋችሁ ዲፎልት ኮንስትራክተር የሚባል ነገር አለ ዲፎልት ኮንስትራክተር አረፍት እንደዚህ ነው ዲፎልት ኮንስትራክተር ባይ ዲፎልት አለ ባጽፉትም ኢምፕሊሲትሊ ተጽፏል ከስር ዲፎልት ኮንስትራክተር ምን እንደሆነ በኋላ ካንዳስ 5 ደቂቃ በኋላ አስረዳችኋለሁ so ይሃለ forget the default constructor so constructor አለኝ አሁን ክላሱ እዚህኛው ከመደወልበት ከመጠራበት ጋር ሄጄ ክላስ ክሬት አደርጋለሁ object product obj equal to new product ብራኬት ሳደርግ አያሳየኝም ይገርማል ስከፍትለት ሶስት ነገር ያሳየኛል አይታችሁት ከሆነ ኤረር እያለኝ ነው ምን አለኝ add argument too much the string change constructor አንደኛ ወይ ኮንስትራክተሩ ፓራሜትር እንዳይወስድ አድርገው ወይ ደግሞ ኮንስትራክተሩ ጋር እንዲመሳሰል ፓራሜትሮችን አሳልፍለት አለኝ ፕሮዳክት አይዲውን አሳልፍለት አይዲ ለምሳሌ አንድ ፕሮዳክት ኔም ለምሳሌ አዲስ አበባ ዩኒቨርሲቲ ምን ያመርታል ምንም አያመርትም ፕሮዳክት ያለው ለምሳሌ ኢትዮጵያ ውስጥ የሚያመርት ድርጅት አልማዳ ምንድነው የሆነ ደና እንኳን ለመጥራት እንኳን የሚመች ድርጅት የለም ወይ ካምፓኒ የለም ዋው ጨርቃ ፋብሪካ መቼም ጨርቃ ፋብሪካ ነው ጨርቃ ፋብሪካ 19 ጨርቃ ፋብሪካ እንውሰድ ስሙ ምንም በለው አንሶላ ብርድ ልብስ ነው ጨርቃ ፋብሪካ የሚያመርተው ሌላ አላውቅም አንሶላ በአማርኛ ነው እንጻፈው ችግር የለም ዋጋው አንሶላ ስንት ብር እንደሆነ አላውቅም እኔ ድሮ ማውቀው አንሶላ በ150 ብር ምናምን ይገዛ ነበር ይመስለኛል አንዴ ገዝቻለሁ በመቶ አሪፍ አንሶላ እንደገዛ 225 ብር ያንዳንዶቻችሁ እየቀልዳችሁ እንደሆነ ይገባኛል በ225 ብር እንኳን አንሶላውን የትራስ ጨርቅ አትገዛም አይነት ቀልድ ወይ ከዚህ የተሻለ ቀልድ እንደሚቀልድ ገምታለሁ so product object create ሳረግ ብራኬት ከፍቼ ሁሉን ነገር አሳለፍኩኝ ይሄ ኮንስትራክተር ቫልዩዎችን ሴት ያደርግልኝና ካሁን በኋላ obj ቫልዩ አላት ማለት ነው object _1 ሁለተኛ እስቲ ሌላ ኦብጀክት ክሬት እናርግ ኦብጀክት 2 ምን ያመርታል ሌላ አይዲው እንዳይመሳሰል አይዲው ሁለት እናርገው ብርድ ልብስ ዋጋው ብርድ ልብስ ውድ ነው 500 ብር ከ500 ብር ከ99 ሳንቲም ከዛ ምንድነው ላደርግ እንፈልገው ምሳሌ የለው so ኮንስትራክተር ያለኝ አሁን ማውጣት የምፈልገው የእያንዳንዱን ኦብጀክት 1 እና ኦብጀክቱን ዲስፕሌይ ማድረግ ፈለኩኝ I think ይሄ ምሳሌ ብዙ ማሪፍ አይመስለኝም ዲስፕሌይ ፕሮዳክት ብሎ አንድ ፕሮዳክት actually it's a good example ኮፒ አድርገው ስጽፍ ከሞል is just system.out ነው so ሌላ ፋንክሽን ልጻፍ እዚህ ክላስ ውስጥ ምንም ያደርግ ዲስፕሌይ የሚያደርግ ሌላ ምንም ፐርፐዝ የለውም product price so ምንድነው የሚያደርገው ይሄ
price ይሄ ምንድነው ዲስፕሌይ ነው የሚያገለኝ የአይዲው ስንት ነው ኔሙ ስንት ነው ፕራይስ ስንት ነው ሌላ ጊዜ ኮምፕሊኬትድ የሆነ ፕሮግራም ጽፉ ጥቅሙ እንዴት እንደሆነ ይሄ ምሳሌ ተራ ምሳሌ ስለሆነ ብዙ አይታያችሁም ግን ኢንቨንተር የሆነ አፕሊኬሽን በሰሩ እንደዚህ አይነት ሲስተም ነው የምትጠቀሙት እንደዚህ አይነት አፕሮች ነው የምትከተሉት ሶ እዚህ ጋር መጥቼ ኦብጀክት ነው የምጠቀመው አይደል ፋንክሽን ኮል ለማድረግ ክላስ ኦብጀክት 1 ዶት ዲስፕሌይ ፕሮዳክት ራሱ ያሳያችኋል ከተጻፈ በኋላ ፋንክሽን ካለ ማለት ነው ኦብጀክት 2 ዶት ዲስፕሌይ ፕሮዳክት እስቲ እነዚህ ራን ብናደርጋቸው ምን የሚያሳየን ይመስላችኋል ሴቭ አድርጉት ራን ታቹን ኮል ፕሮዳክት አይዲ የመጀመሪያው አንደኛው አይዲው 1 ነው አንሶላ 225 ብር 45 ሁለተኛው አይዲ 2 ብርድ ልብስ 500 ብር ከ99 ሳንቲም ሶ ኦብጀክት ክሬት አደረግን ቫልዩዎችን በኮንስትራክተር መልክ አሳለፍናቸው the same thing so this is a class object ታውቁታላችሁ ኮንስትራክተር ብዙ አይነት ኮንስትራክተር አያን ሶ ኮንስትራክተር ግዴታ አንድ አይነት ብቻ መሆን የለበትም ሌላ ፓራሜትር የሚወስድ ኮንስትራክተር ሊሆን ይችላል ለምሳሌ አንዳንድ እቃዎች በነፃ ነው የሚከፋፈሉ ማለት ዋጋ የላቸውም ላይክ ስም አላቸው አይዲ ያላቸው ግን ስፖንሰር ሊሆኑ እቃዎች ናቸው ወይ ድርጅቱ አትራፊ ስለሆነ ለሰራተኞቼ ለፋሲካ ለገና ምናምን መስጠት ፈለገ በነፃ ነው በቃ ዋጋ ሳይለጠፍባቸው ሶ እንደዛ ከሆነ ሌላ ኮንስትራክተር ፈጥራለሁ ዋጋ የማይወስድ just አይዲ እና ኔም ይወስዳል ከዛ ሶስተኛው ኦብጀክት ክሬት ላድርግ ምንድነው የማደርገው ሶስተኛው ኦብጀክት ክሬት አድርግ ፕሮዳክት ኦብጀክት _3 equal to new product product አይዲው 11 ምክንያቱም ነፃ ብዙውን ጊዜ ኮፍያ በነፃ ይሰጣል ምንድነው ኮፍያ በአማርኛ ኮፍያ ነው ኮፍያ ምሳሌ ወድጃታለሁ በአማርኛ መጻፍ ወድጄዋለሁ አይታችሁት ከሆነ ሁለት ፓራሜትር ሳሳልፍለት ሁሉ ጸጥ አለ ወዶታል ምክንያቱም እዚህ ጋር ሁለት ፓራሜትር የሚወስድ ኮንስትራክተር አለ ከዛ ኦብጀክት 3 dot underscore object 3 dot display product ምን የሚያሳይ ይመስላችኋል ይሄ ለፋሲካ የተሰጠ ስለሆነ እስቲ እዚህ ጋር የሆነ ሲስተም ዶት አውት በመጀመሪያ ለዝጋ ሲስተም ዶት አውት ዶት ፕሪንት ላይን ፕሪንት line ምን እየሰራው ነው ሶ አሁን ይሄንን ፕሪንት ራን አድርገው እናድርገው ታችሁት ከሆነ አውትፑታችን ፕሮዳክት የመጀመሪያው ፕሮዳክት አንሶላ 225 ብር ሶስተኛው ፕሮዳክት አይዲ 11 ፕሮዳክት ኔሙ ኮፍያ ፕራይሱ 0 ነው እንዴ ፕራይስ እንደውም 0 ብዬ አልጻፍኩለትም አይዲው እና ኔሙን የሰጠሁት ግን ያው ዲስፕሌይ ፕሮዳክት ፕራይስም ዲስፕሌይ ስለሚያደርግ ፕራይሱን 0 ብር ከ0 ሳንቲም አድርጎ አወጣለን ምክንያቱም በነፃ የተከፋፈለ ፕሮዳክት ነው ኮፍያ so my point is ኮንስትራክተር አንድ ብቻ ሊሆን ይችላል በተለያየ አርጊመንት የሚወስድ ኮንስትራክተር ሊሆን ይችላል ሌላ ቦታ ምንድነው ትልታላችሁ ይሄንን ሜተድ ኦቨርራይዲንግ ትልታላችሁ ሜተድን ኦቨርራይድ ማድረግ ሜተድ not overriding this is overloading overload ማለት ፓራሜትሮችን ይቀያየራችሁ overload እንደማድረግ ነው the same ሜተድ ኔም ነው
ግን አርጊመንቶቹ በመጠኑ ስለተለያዩ በተመሳሳይ ስም የተለያየ ፋንክሽን መጻፍ ትችላላችሁ ማለት ነው። ሜተድ ኦቨርሎዲንግ ሌላም ነገር ከቨር ያደርግ ነው። ሶ this is constructor አንድ ሌላ ነገር ማወቅ ያለባችሁ እያንዳንዱ ክላስ ባይ ዲፎልት ኮንስትራክተር ይኖረዋል። ዲፎልት ኮንስትራክተር ማለት ይሄ ነው፣ ምንም አርጊመንት የማይወስድ። ይህንን መጻፍ አይጠበቅባችሁም። ባይ ዲፎልት ይኖረዋል፣ ዲፎልት ኮንስትራክተር ይኖረዋል። ብዙም ኮንፊደንስ የለኝም ይችን ቴስት ለማድረግ። እስቲ አንድ ነገር ቴስት ለማድረግ ልሞክር። አይታችሁታል። ኦብጀክት ዌል እዚህ ጋር ይሄን ጽፌለታለሁ። ቅድም ካልኩት ጋር ኮንትራዲክት ያደርጋል። አይ ዶንት ኖ ሪፈር አድርጉ በደንብ ሌላ ቦታ። ግን ሌሎች ለምሳሌ አሁን ላይብራሪ ሲመጡ ዲፎልት ኮንስትራክተር ኢምፕሊሲትሊ ይኖራቸዋል። እኔ ጋር ኮምፕሌን እያደረገ ነው፣ ዲፎልት ኮንስትራክተር የለህም እያለ ነው። ምናልባት ተሳስቼ ሊሆን ይችላል፣ ግን አጣሩ። እኔ የማውቀው ዲፎልት ኮንስትራክተር ባይ ዲፎልት ይኖረዋል ነው። ሶ አይታችሁት ከሆነ 3 አይነት ኮንስትራክተሮች አሉ እዚህ ጋር። ኦኬ ሶ ስለ ኮንስትራክተር ይችን ካወራን ይበቃናል። ክላስ ኦብጀክት ኮንስትራክተር ኤክሴትራ ከቨር አረግ። ይህን ሴቭ እናድርገውና ኔክስት ሌላ ነገር ነኝ። ኢንሄሪታንስ ሃዝ ኤ ሪሌሽንሽፕ ኢንሄሪታንስ አንድ በጣም አሪፍ ነገር ነው። የኦኦፒ ኦብጀክት ኦሪየንትድ ፕሮግራሚንግ ሃዝ ኤ ሪሌሽንሽፕ ማለት ደግሞ ይሄኛውን እኔ ለምሳሌ አንድ ግለሰብ እድሜ ክላስ ልቀይረው ስሙን የሰው አድራሻ ለምሳሌ አሁን አዲስ አበባ ከተማ አስተዳደር መጣና የአዲስ አበባን ህዝብ ቁጥር አላውቀውም ወይ የአዲስ አበባ ህዝብ ቁጥርን ማወቅ እፈልጋለሁ። ይሄ ኮንዶሚኒየም ቤት መንግስት ይሰራ ያለ አንዳንዱ ሰው ሁለት እየተመዘገበ ነው። አንዳንዱ ቤት እያለውም ሌላ ድጋሚ እየተመዘገበ ነው። አንዳንዱ አድራሻው በቅጡ አይታወቅም። ላይ ጥርት ያለ የአዲስ አበባን ህዝብ ዳታቤዝ ፍጠሩልኝ። ስማቸውን፣ አድራሻቸውን፣ እድሜያቸውን፣ ስራ ቦታቸው ኤክሴትራ መረጃ የያዘ ማወቅ ፈለግን ብሎ መጣና ፕሮጀክት ሰጣችሁ። አሪፍ ፕሮጀክት፣ ምክንያቱም ይከፍሏችኋል። ተማሪዎች ናችሁ። በትርፍ ጊዜያችሁ ይህንን እየሰራችሁ ገንዘብ ታገኛላችሁ። እንደዛ በጣም ኮምፕሊኬትድ ያልሆነ ግን ሲምፕል ነገር እንስራ። ለምሳሌ አንድ ግለሰብ ነዋሪ ከሆነ ምን አለው? የቤት ቁጥር ኢንቲጀር፣ ሃውስ ነምበር ኢንቲጀር ነው። የቤት ቁጥር አይ ቲንክ ሶ የቤት ቁጥር ይኖረዋል ወይ? የቤት ቁጥር የሚለው መጀመሪያ ከንቱን እንጀምር። መጀመሪያ ስም አለው ሰውየው። ሁለተኛ ምን ይኖረዋል? ጾታ አለው። ጾታ ቡሊያን መሆን ይችላል። ወንድ ወይ ሴት ነው። ጾታን ይሄ ነው አሪፍ። ላይክ ዲዛይን ስታደርጉ ዳታ ታይፓችሁን ምን አይነት ዳታ ታይፕ መጠቀም እንዳለባችሁ ማወቅ አለባችሁ፣ ኦር ማሰብ አለባችሁ። ስትሪንግ ባደረገው ወንድ ሴት እያልኩ መጻፍ ይችላል፣ ግን ስትሪንግ ረጅም ነው፣ 4 ባይት ይወስዳል። ካራክተር ባደረገው ሜል ኦር ፊሜል ኤም ኦር ኤፍ የምትሏን ሴቭ ማድረግ ይችላል። ካራክተር 1 ባይት ነች። ታችሁት ከሆነ በአንድ አራተኛ ሚሞሪን ቀነስኩ ማለት ነው፣ ወጪን ቀነስኩ። ሚሞሪ ማለት ኤክስፔንሲቭ ነገር ነው። ሶ ባይት እናድርገው። ባይት ጀንደር ጾታ፣ ሌላ ምን አለው? አንድ ግለሰብ
ስም አለው፣ ጾታ አለው፣ እድሜ አለው። አሪፍ ኢንቲጀር አታርጉ። ኢንቲጀር 4 ቢት ነው። የአንድ ሰው እድሜ ከ120 አይበልጥም። ከ120 ካልበለጠ ለምንድን ነው ኢንቲጀር የማደርገው? ራይት ባይት አይደለም። ጀንደር ባይት አይደለም፣ ካራክተር ማለት ነው። ካራክተር ማለት አንድ ካራክተር ኤም ኦር ኤፍ፣ ሜል ኦር ፊሜል፣ ወይም ወና ወንድ፣ ሴት፣ ሴ አማርኛ መጽሐፍ ስለማንችል በእንግሊዝኛ እናድርገው። ኤም ኤንድ ኤፍ። ሶ እድሜውን ለመጻፍ ኢንቲጀር ማድረግ የለብኝም። ለምንድነው ኢንቲጀር ማድረግ? ኢንቲጀር ኤክስፔንሲቭ ነው። 4 ባይት ነው። የሰው እድሜ ከ120 አይበልጥም። ከ120 ካልበለጠ ደግሞ ወይም ከ130 ካልበለጠ ባይት በቂ ነው። ባይት 1 ባይት ነው። 127 ድረስ ይሄዳል ማክሲመም። ሶ ኤጅ ዲዛይን ማለት እንደዚህ ነው። ኦር ኮድ ሪቪው የሚባል ነገር አለ። ስራ ላይ ስገቡ የጻፋችሁትን ኮድ ሰው መጥቶ የሌላ ሰው ሪቪው ያደርገዋል፣ ያየዋል ከማለፉ በፊት እና ለምሳሌ ኤጅን አሁን ደብል አድርገህ ብትሰጠኝ ለምን አስፈለገ? ደብል ነው የምልህ። ደብል እድሜ ፍራክሽን አይሆንም። 4 ዓመት ከ7 ወር ከ9 ቀን እየተባለ አይጻፍም። 4 ዓመት ከሆነ 4 ዓመት ነው ወይ 5 ዓመት ነው። ደብል ካረከው ጥያቄ ነው፣ ችግር ነው። ኢንቲጀር የምታደርገው ለምንድነው ኢንቲጀር ያስፈለገ? 1790 ዓመት የሆነው ሰው የለም አዲስ አበባ ውስጥ። ስለዚህ ባይት አድርጉት 128። አሪፍ ዲዛይን ነው። አሪፍ ፕሮግራሚንግ ስታይል ነው። እንደዚህ አይነት ልመዱ እግረ መንገዳችሁን። ይሄን አራኩኝ። ከዛ አድራሻ ነው። አድራሻ አይታችሁት ከሆነ የቤት ቁጥር፣ ክፍለ ከተማ፣ ቀበሌ ኤክሴትራ ኤክሴትራ ረጅም ነው። ያን ሁሉ ከምዘረዝር አድራሻን በአንድ ባረገው ላይ አንድ ኦብጀክት ቢሆን አድራሻልና አድራሻ ከዛ ውስጡ የሚበተን ነገር ቢሆን። ያንን ለማድረግ ዳታ ታይፕ የለኝም። ስትሪንግ አይሆንም፣ ካራክተር አይሆንም፣ ባይት አይሆንም፣ ደብል አይሆንም፣ ፍሎት አይሆንም። ምን ማድረግ አለብኝ? አዲስ ዳታ ታይፕ ክሬት ማድረግ አለብኝ። ዳታ ታይፕ እንዴት ነው ክሬት የሚደረገው? ፕሪሚቲቭ እና ነን ፕሪሚቲቭ የሚባል ነገር አውርተናል። ፕሪሚቲቭ እነ ስትሪንግ እነ ካራክተር እና ባይት ናቸው። ነን ፕሪሚቲቭ ማለት ስትሪንግ፣ አሬ፣ ሊንክድ ሊስት፣ ትሪ፣ ሃሽ ቴብል ምናምን ናቸው። ክሬት የሆኑ ናቸው። የራሳችንን ክሬት እናደርግ። ምን የሚባል አድሬስ የሚባል ደግሞ ዳታ ታይፕ አለ ወይ? የለም። ግን ክሬት እናደርገዋለን። አድሬስ ምን በለው? አድራሻ። እስቲ በአማርኛ እንፈንጭ። ኔም ስላልነው ስም ሳይሆን በአድሬስ እንበለው። በኋላ እንቸግራለን። ADDRESS እርግጠኛ አይደለሁም ስፔሊንጉን። አድራሻ የሚባል አድሬስ የሚባል ኦብጀክት ዳታ ታይፕ ፈጠርኩ። ግን አድሬስ የሚባል ዳታ ታይፕ ስለሌለኝ ምን አደርጋለሁ? ልፍጠረው ያንን ዳታ ታይፕ። ምን እፈጥራለሁ? ክላስ አድራሻ አድሬስ። ዳታ ታይፕ ኦብጀክት ነው የሚሆነው። አድሬስ what's he complaining about? ካፒታል ሲ ስሞል ሲ። አይታችሁት ከሆነ ገና ክላሱን ክሬት ሳያደርግ ጸጥ አለ። ኮምፓይለሩ ኮምፕሌን ማድረግ አቆመ፣ ወይም ሬድ የሚያሳየኝን አጠፋው። አሁን ያውቀዋል፣ ኦብጀክት ነው። አድራሻ ምን አለው? ቤት ቁጥር ኢንቲጀር፣ ሃውስ ነምበር፣ ኢንቲጀር፣ ቀበሌ በቁጥር ስለሆነ 13 14 ከሆነ አንዳንዴ 13 14 ምናምን ይሉታል፣ ግራ ሲያጋቡን። ሌላ ምን አለ? ስትሪንግ፣ ክፍለ ከተማ፣ ሰብሲቲ። ይበቃናል። ይሄ ካለን አሁን ሌላ ምንድነው የምንፈልገው? የሰውየውን አድራሻ መመዝገብ እንፈልጋለን። አንደኛ። ሁለተኛ ስም ስናሳልፍ የሰውየውን አድራሻ መልሰን ማውጣት እንፈልጋለን። ቀለል እናድርገው፣ ኮምፕሊኬት እናድርገው። ኔክስት ምንድነው? ምሳሌ ባያ ታሪክ ነው። ዲስፕሌይ ፐርሰን አለ፣ አድራሻ አለ። ፋንክሽን ቢኖረኝስ? ፐብሊክ አድራሻውን የሚያሳይ ክላስ እዚህ ጋር ፐብሊክ
void show address የሚባል ፋንክሽን አለኝ አድራሻውን ዲስፕሌይ ያደርግልኛል system dot out dot print line bracket address is house number comma house number መደመር ምልክት ተርሱ ካስኬድ ኮንካትኔት ለማድረግ ፕላስ ስፔስ ፍጠር ወይም ኮማ ጨምረና ስፔስ ፍጠርልኝ ስፔስ ፈጠረ ከዛ ፕላስ ቀበሌ KBLE ፕላስ ኮማ አድርገህ ስፔስ ፍጠርልኝ ፕላስ subcity right subcity KEBLE ለምንድነው ቀበሌ ኮምፕሌን የሚያደርገው ቀበሌ ኢንቲጀር ነው ቀበሌ ቁጥር ያ so ሌላው ኦኬ ክላስ ይሄ ክላስ አድራሻው ያድራሻን ይመዘግብና መልሶ ያሳያል ፕሮዳክት አይደለም ይሄ እንቀይረው ስሙን የፕሮዳክት ሳይሆን ምንም በለው ክላስ ኔማችንን registration ለቀያይሮ ነው ያለኝ ነው እሺ ቀይሮ አልኩት ቀየረው registration ከዛ registration ክላስ ይሄን ክላስ ፎልደር ላድርገው registration ክላስ የሚያሳይ ሰው የሚያሳይ ወይ ያን ግለሰብን የሚያሳይ ሜተድ ነው public void show resident ማለት ነዋሪ ማለት የአዲስ አበባ ነዋሪ system dot out ነው የሚሆነው system dot out dot print line name ስሙን እድሜውን እና ጾታ gender female no gender is a gender እና እድሜው ይሄን ካልኩ በኋላ ኔክስት ምንድነው ማድረገው ኦብጀክት ክሬት አደርጋለሁ ኦብጀክት ክሬት አደርግ አይዘር ኮንስትራክተር መጠቀም ይችላልው ካልሆነ ደግሞ እያንዳንዱን አይታችሁት ከነዚህ ምሳሌ ላይ ኮንስትራክተር ክሬት አላደረገም ሶ ያደረገ ያለው ነው ፐርሰን p1 አለና p1.name p1.age እያለን የጻፈው እያንዳንዱ ቫልዩ አክሰስ እያደረገ የትኛውን እንደምትፈልጉ አላውቅም ኮንስትራክተር ኦሬዲ ምሳሌ ስላየን አሁን ሌላ መልኩ ነው ሌላኛውን ኤግዛምፕል ነው ኮንስትራክተር ክሬት ማድረግ የተሻለው አማራጭ የተሻለው ፕሮግራሚንግ ስታይል ግን እንደው ለማወቅ ያክል እዚህ ጋር ሌላ ምሳሌ በሌላ መልኩ ልንስጣው ሶ registration ይባላል ኦብጀክት ክሬት አደርጋለሁ registration object equal to no not equal to just click አድርጉት ያ ዲፎልት ኮንስትራክተር ነው ይወስዳል ማለት ነው አሁን አይታችሁት ከሆነ ላይክ ምንም ኒው ኦብጀክት አላደረኩም ሶ ዲፎልት ኮንስትራክተሩን ስለሚወስድ ነው object dot name equal to ስም ስጡኝ የአዲስ አበባ ነዋሪ ጣይቱ የምትባል ሴትዮ አለች እንበል አንደኛ ኮምፓይለሩ ኮምፓይል እያደረገ ነው
object is not initialized. Equal to new object constructor የለም ሌላኝ ነው አሁን interesting. I don't understand like ለምን የኔ ምጽፋ አፕሊኬሽን ለምን ዲፎልት ኮንስትራክተሩን እያመጣልኝ እንዳልሆነ አልገባኝም። ኮንስትራክተር ክሬት አልሆነም። just give me a second. ኮምፕሌን ማድረግ አልነበረበትም። oh no new objects are no it's not new objects, it's new registration. yep አይታችሁት ከሆነ new registration compiler ኮንስትራክተር የለኝም እዚህ ጋር ኮንስትራክተር ክሬት አላረኩም ክላስ ውስጥ። ይሄ ክላሱ ሁሉም የያዘ ነው ግን እዚህ ጋር ፐብሊክ ስታቲክ void main ምትሏን እንደ ከውጭ የሆነ አይነት አስዩም አድርጓል። ሶ ኮንስትራክተር የለኝም ግን ዲፎልት ኮንስትራክተር ዜሮ አርጊመንት የሚወስድ ኮንስትራክተር ራሱ ባይ ኢምፕሊሲትሊ ስላለው ኮምፕሌን አያደርግም ማለት ነው። ቀደም ስሞክር የነበረውና እርግጠኛ ያልሆንኩት ሶ ስም ጻፍኩኝ object dot gender ጣይቱ የሴት ስም ነው። ሶ ምን ልበለው ፊሜል ካራክተር ስለሆነ አንድ ካር ስለሆነ ታይፑ አንድ ካራክተር ነው የምታሳልፉ። object dot age ለጣይቱ የምትባለው ኮረዳ የ19 ዓመት ልጅ ነች እንበል። ከዛ አድራሻው መጻፍ ፈለኩኝ ለኦብጀክት የጣይቱን አድራሻ ክሬት ለማድረግ አድሬስ አይታችሁት ከሆነ I can say object dot address ማለት ይችላል። object dot address አመጣልኝ equal to ዝም ብዬ የሆነ ቁጥር ልሰጠው አልችልም ምክንያቱም አድሬስ ኦብጀክት ነው ክላስ ነው እዚህ ጋር አይታችሁት ከሆነ ሶ ምን ማድረግ አለብኝ አድሬስ የሚባል ኦብጀክት ክሬት ማድረግ አለብኝ መጀመሪያ አድሬስ add በለው equal to new address ዲፎልት ኮንስትራክተሩን ይወስዳል። ከዛ ምን አደርጋለሁ address dot ቀበሌ or house number equal to አዲስ አበባ ያለው የቁጥራችን 770 ነበር። so 770 address dot ቀበሌ 13 ነበር 13 በዚህ አድራሻ ፍለጋ እንዳትሄዱ ታገኟቸውም ይቀይረዋል። address dot I think ሰፈሩን ፈርሷል መሰለኝ sub city ጨርቆስን በእንግሊዝኛ አላውቀውም ጨ ኪርኮስ I think that's የተቀራረበ ሶ አሁን አድራሻ ሞላ የጣይቱን አድራሻ ሞላው። ከዛውን እዚህኛው ሬጂስትሬሽን ኦብጀክት ላይ አድራሻው ማስቀመጥ አለብኝ። ምን አደርጋለሁ ኦብጀክት ዶት አድሬስ ይልና ማንም ይሁን አድ የሚለው ኦብጀክት ነው ምክንያቱም ትዝ ካላችሁ ነው and no including instance of type registration is accessible must qualify the algorithm and including instance of type. For example x plus new a where x is an instance of registration. Oh, I think he is saying no, I don't understand. Just a second. Why is he complaining? No enclosing instance of type registration is accessible. No instance of የምትሰራ ምሳሌ ስለሆነች እሷን ቸክ ላድርጋት። አድራሻ ብዬ ገቢቶ አንዱ ውስጥ መሆን የለበትም። ፐብሊክ ክላስ
ክላሳችን እዚህ ጋር ማለት ላይክ የተለያዩ ክላሶች መሆን ያለባቸው አንዱ ክላስ ውስጥ መሆን የለበትም። ኢነር ክላስ ነው የሚሆን እንደዛ ካልሆነ። ይሄኛው ክላስ እዚህ ጋር ያልቃል። ይሄ ክላስ ማለት የመጀመሪያው ክላስ ይሄኛው ሁለተኛው ክላሴ እዚህ ጀምርና የት ያልቃል? እዚህ ጋር ያልቃል። ያ አድራሻ እኮ በራሱ ፋይል ውስጥ ነው። too many show resident ይሄኛው እዚህ ጋር ነው የሚሆነው። አንድ ክላስ እየጻፈ አንድ ፋይሉ ላይ እየጻፉ ስለሆነ የተቸገረ የተለያየ ፋይል ነው የተሻለው አካሄድ። public class resident registration ናው አሁን ሁሉ ነገር ኮምፕሌን ማድረጉን ማቆም አለበት። አንድ ነገር የረሳሁት ሜን ክላሳችሁና እንትኑ መመሳሰል አለበት። ኔሙ ዲቴል አስረዳችኋለሁ። የሆነ ብዙ እየዘላበድኩ ነው አሁን ላይ ለምን እንደሆነ እነግራችኋለሁ። in its own file. No, I don't want to define it in its own file. አንድ አይነት ፋይል ውስጥ ማድረግ ፈለኩኝ። ኦኬ እያለኝ ያለው ምንድነው? ራሱ ፋይል ውስጥ ጻፈው እያለኝ ነው ያለው። ለየብቻ ጻፋቸው ክላሶችን አንድ ፋይል ላይ መጻፍ አችልም እያለ ነው። ኮንትሮል ዚ አንዱ ችግር የለውም፣ የሚያስቸግር ነገር የለውም። ሪአሬንጅ እናደርገዋለን። ኮንትሮል ሲ 10 ሰዓት ተኩል ኦልሬዲ 1 ሰዓት ተሳልፈናል። ሌሎች ክላሶችን ክሬት ላድርግ። ኒው ክላስ ሬጅስትሬሽን ፊኒሽ ሬጅስትሬሽን ባል ክላስ ክሬት አደረኩኝ። ይሄ እንዳለ ልውሰደው እዛ። ኮንትሮል ኤክስ ኮንትሮል ቪ ይሄን አጠፋዋለሁ። እንደውም ብዙ ነገር በደንብ ከቨር እናደርጋለን። አድራሻ የሚባል ሌላ ክላስ ክሬት ላድርግ። ኒው ክላስ አድራሻ ፊኒሽ ኮንትሮል ኤክስ ኮንትሮል ቪ ሴቭ ኢት። ምንድነው ኮምፕሊት እያደረገ ያለው? type address is defined where? Okay, just forget him for now. Oh, here I think. Yep. ይሄኛው ሬጅስትሬሽን ሬዚደንት ሬጅስትሬሽን ይባል ዋናው ሜን ክላስ ያለ ደግሞ አሁን የተሻለ ነው። ሞር ሪደብል ነው። አይታችሁት ከሆነ ሬጅስትሬሽን የሚባል ክላስ አለኝ። ሬጅስትሬሽን የሚወስደው ስምን፣ ጀንደር እና ኤጅን ነው። ከዛ አድራሻን ይወስዳል። አድራሻ ኦብጀክትን አድራሻ የሚባል ሌላ ኦብጀክት አለኝ፣ ክላስ አለኝ። አድራሻ ደግሞ ሀውስ፣ ቀበሌ፣ ሰብሲቲ እና ሾው አድሬስ የሚባል ሜተድ አለው። ይህን ሴቭ ላድርገውና በተለያየ ፋይል ላይ ነው ያደረኳቸው። ሌላ ምንም እንቆቅልሽ አልሰራሁም። አሁን ኮምፕሌን ማድረጉን አቆመ። ይሄንን ካረኩ በኋላ አይታችሁት ከሆነ ያው የጣይቱን አድራሻ ከሞላው በኋላ ኦብጀክት ከምለው ፐርሰን ነው። ያ ኦብጀክትን በለው
አድራሻውንም ሞላሁት። ሶ ኔክስት ምንድነው ማድረግ እንፈልገው? ይሄን ሰውዬውን ዲስፕሌይ አድርግ ብለውስ ለምሳሌ አሁን ይሄን ሰው የሞላሁትን ሰው አሳየ ብለው ምንድነው ማድረግ? ኦብጀክት ዶት ሾው ሬዚዳንት ብለው ማንን ነው የሚያሳየኝ? ስሙን እድሜውን ምናምን ነው የሚያሳየኝ። አድራሻውንም አብሮ እንዲያሳየኝ ፈለኩ። አድራሻውን አብሮ እንዲያሳየኝ ከፈለኩኝ ምንድነው የማደርገው? ኦብጀክት ዶት ሾው ዲስፕሌይ ዋት አድሬስ ሾው አድሬስ ኦብጀክት ዶት አድሬስ ዶት አድሬስ ዶት ሾው አድሬስ አይታችሁታል? ኢንትረስቲንግ። ምን እንዳደረኩ ይሁት ኦብጀክት ራን እናድርገውና ከዛ ኤክስፕሌን ባደርግ ይቀላል። ራን ሳደርገው ምን አሳየኝ? ስሙ ጣይቱ፣ ጀንደር ፊሜል፣ እድሜ 19፣ አድራሻው 770 13 ቂርቆስ። አድሬስ ይዝ ልሙላበት እዚህ ጋር ሃውስ ነምበር ቀበሌ ሰብ ሲቲ እንደው በደንብ ሪደብል እንዲሆን እያደረኩት ነው። ሌላ ምንም እንቆቅልሽ አላደረግም፣ እንዲሆን እያደረኩት ነው። እንደገና ራን እናድርገው። ታችሁት ከሆነ አድራሻው ሃውስ ነምበሩ 77 ቀበሌ 13 ሰብ ሲቲ። እዚህ እንደው በጣም በደንብ እንዲነበብ ከተፈለገ ላይክ ሪደብል ቅውጥ ያላርገው ካላችሁኝ ምን አደርጋለሁ መሰላችሁ? /n/t የሚባል ነገር አለ። አዲስ ላይን እና ታብ አርግ /n/t ጉግል አድርጉት ካልገባችሁ። /n ማለት ኒው ላይን ፍጠር ነው። /t ከሲ ፕላስ ፕላስ የመጣ እንትን ነው። አይ ቲንክ ታውቁታላችሁ ብዙዎቻችሁ። ተሽቷል። ሞር ሪደብል አደረገልኝ። አድራሽ ጣይቱ ፊሜል እድሜዋ 19 እና አድራሻዋ ሃውስ ነበሩ ይሄ ቀበሌ ይሄ ሰብሲቲ ይሄ ብሎ አወጣለኝ። ኢንተረስቲንግ ፓርት እዚህ ጋር ምንድን ነው? እዚህ ጋር ነች። ኦብጀክት ዶት ሾው ሬዚዳንት አልኩኝ። ኦብጀክት ዶት አድሬስ አልኩኝ። አድሬስ ፕሮፐርቲ ነው፣ ፓራሜትር ነው። ከዛ ደግሞ ያ ፓራሜትር ሾው አድሬስ የሚባል ሜተድ አለው። ሬጂስትሬሽን አድሬስ እንደ ስትሪንግ ነው፣ እንደ ኔም ነው፣ አንድ ፓራሜትር ነው። ግን አድሬስ የሚባለው ኦብጀክት ስለሆነ ኦብጀክቱ ደግሞ ሜተድ ስላለው ሜተዱን በኦብጀክቱ በፓራሜትሩ በኩል አክሰስ አረኩት። እዩትና በደንብ አወራርዱት። ሶ ያ አሁን እናንተ ይችን ወስዳችሁ ማስፋት ነው። ላይክ ጌተር ሴተር ትፈጥራላችሁ። ስም ዳታ ከሆነ ፎርም ላይ እንዲወስድ ታደርጉታላችሁ። ለምሳሌ አሁን የአዲስ አበባ አስተዳደር መጥቶ ይሄንን ስራ ላይ ቢለኝ እንደ ዌብሳይት ነገር ኤችቲኤምኤል ተጽፉና የሆነ ፎርም ወይም ዊንዶውስ ፎርም ነገር ትፈጥሩና ሰውየው ታይፕ ታዩታላችሁ ስሙን ምናምን። ከዛ እነዛን ታይፕ የሆነም ትወስዱና ከበስተጀርባው ኮንስትራክተር ትፈጥሩና ይሄንን ሴቭ ያደርግላችኋል። ሁለተኛ ደግሞ ሰው ሲመጣ እንደዚህ ሁለተኛ ሴቭ አይዲ ተሰጧትና ያችን በአይዲዋ ዳታቤዝ ላይ ታነቧታላችሁ በአይዲው። ከዛ በቃ ጌት ስትሉት ጌት የሚል ሜተድ ትጽፉና አይዲውን ያይና አይዲው 1 ከሆነ ጣይቱ፣ አይዲ 2 ሞናሊዛ፣ አይዲ 3 ሃናን፣ አይዲ 4 ሩት፣ አይዲ 5 አይ ዶንት ኖ አበበ። ሀሳቡ ገብቷችኋል? ኤኒዌይስ ይህንን እዚህ ላይ እናብቃ። ምሳሌውን ኮፒ ላድርገው። ሌላው ሶስተኛው ቶፒካችን ኢንሄሪታንስ እና ኢንተርፌስ ወይም ኢንሄሪት ማድረግ ኢንሄሪታንስ ነው ሶስተኛው ቶፒካችን። ግን ባትሪ እየጨረስኩ ነው።
እንደገና 11 ሰዓት ሊሆን 5 ሰዓት ነው ሊሆን ነው ከኔ ጋር ከሌሊቱ ሶ ኢንሄሪታንስ ሁለት ቱቶሪያል ነው ሶ ኔክስት ታይም ከቨር ማድረግ እንችላለን ኢንሄሪታንስን አደበላልቀን አንድ ቱቶሪያል ማድረግ እንችላለን ሶ ይሄንን ዶክመንቱን ማብሬ አፕሎድ አደርገዋለሁ ሶ ዛት እንድታዩት ወይም እንድታነቡት ወይም ኮፒ ፔስት አድርጋችሁ እንድትሰሩበት ማለት ነው ሶ ሁለት ነገሮችን ከቨር አድርገናል ዛሬ ምንና ምን ሶስት ነገሮች አንደኛ ጃቫ ኮምፓይለር እና ጃቫ ኤክስኪዩተር አይዲ ባይኖራችሁ ከእንዴት ነው ከሲኤምዲ ኮማንድ ላይ እንደምታደርጉ አሳየዋችሁ ከቱቶሪያል አንድ ጋር ኢንቫይሮንመንት ሴትአፕ ጋር የተያያዘ ነው ሁለተኛ ክላስ ኦብጀክት አየን ኮንስትራክተርን ከቨር አደረግ እና ደግሞ አዲስ ዳታ ታይፕ ክሬት ማድረግ እንዴት እንደሆነ አየን አሁን በመጨረሻ አድራሻ በሚለው አዲስ አበባ ሬዚደንት ሬጅስትሬሽን በሚለው ከቨር ቀጣይ ከቨር ያላረግነው ቶፒክ ኢንሄሪታንስ እና ኢምፕሊሜንቴሽን ነው ቱቶሪያል 6 ኢምፕሊሜንቴሽን ኦፍ ኢንሄሪታንስ አድቫንስድ ኢምፕሊሜንቴሽን ስለሆነ ይሄንን አብረን ከቨር እናደርገዋለን ኔክስት ቱቶሪያል ላይ ለዛሬው እዚህ ላይ ይበቃናል ደህና ሰንብቱ ቻው